ሃይ ዩቲዩብ እንኳን ወደ ቻናሌ በሰላም መጣችሁ። በዚህ ቪዲዮ ማሳያችሁ ቀለል ያለ የዶሮ አሰራር ይሆናል። ቅመሞቻችንን ሁሉንም አዳርሰን እናረጋለን። የምትመርጡትን እንደራሳችሁ ፍላጎትና እንደ ቴስታችሁ የፈለጋችሁትን አይነት ቅመም መጠቀም ይቻላል። እኔ የተጠቀምኩት የግዴታ መሆን የለበትም። ጨውና ቁንዶ በርበሬ ቤዚክ ሲሆን የቀረውን እንደ ቴስታችሁና እንደ ፍላጎታችሁ መቀየር ትችላላችሁ። እዚህ ጋር የተጠቀምኩት sundried tomatoes ነው። sundried tomatoes ማግኘት የማትችሉ ከሆነ ፍሬሽ ቲማቲም መጠቀም እንችላለን። መጥበሻ ላይ ውሃውን መጠጥ እንዲያረግ ማቁላላት ብቻ ይኖርባችኋል። በተረፈ በሱ መተካት ይቻላል። ምግቡን ለማዘጋጀት የሚያስፈልጉን ኢንግሪዲየንቶች ሁሉም እነዚህ ናቸው። ሽንኩርት፣ ነጭ ሽንኩርት፣ ፓርስሊ፣ ቤዝል፣ ፓርሜዛን ቺዝ፣ sundried tomatoes እና ሄቪ ዊፒንግ ክሪም። ሄቪ ዊፒንግ ክሪምም ማግኘት የማትችሉ ከሆነ በሬጉላር ወተት መተካት ይቻላል። አሁን ዶሮአችንን የጋለ መጥበሻ ላይ ዘይት በቂ ዘይት አድርገን መጥበስ እንጀምራለን። ዶሮአችን በአንድ ሳይድ ሲበስል እንገለብጠዋለን። አበሳሰሉ ደቂቃ እንደ ዶሮ ውፍረት፣ እንደ እሳታችን፣ እንደ መጥበሻችን ዲፔንድ ስለሚያደርግ እያየን አገላብጠን በደንብ እናበስለዋለን። የበሰለውን ቺክናችንን አውጥተን በሳህን ወደ ጎን እናስቀምጣለን። በዛው በመጥበሻ ላይ ሽንኩርታችንን አድርገን እናቁላላለን። ሽንኩርቱ በጣም መጠበስ አይኖርበትም። ፓሎቱን ብቻ እርጥበቱን እንደጨረሰ sundried ቶሜቶአችንን ወይም ደግሞ ቲማቲማችንን አሁን መጨመር እንችላለን። ነጭ ሽንኩርታችንን አድርገን ትንሽ እናምሰዋለን ማለት ነው። ሽንኩርትና ቲማቲማችንን ውሃ እንደጨረሰ ሄቪ ክሪማችንን ወይም ደግሞ ወተታችንን በዚህ ሰዓት ላይ ማስገባት እንችላለን። መጥበሻ ላይ በደንብ አድርገን እስኪንተከተክ እንተዋለን እያማሰልን። ክሪማችን አሁን ተንተክትኳል። በዚህ ሰዓት አሁን ቤዝላችንን መጨመር እንችላለን። አሁን ፓርሜዛን ቺዛችንን የምንጨምርበት ሰዓት ደርሷል።
ፓርሜዛን ቺዛችንን አድርገን እናማስላለን። 30 ሰከንድ በኋላ ቺክናችንን ቅድም ያወጣነውን ቺክን መልሰን ወደ መጥበሻው እንመልስና የተወሰነ ተንተክትኮ ሶሱና ቺክኑ በደንብ እስኪዋሃድ ድረስ 1 ደቂቃ አካባቢ ሰዓት እንሰጠዋለን ወይም ደግሞ መልሶ ትንሽ ተክተክ እስኪል ድረስ። ከዛ በኋላ ምግባችን ደርሷል ማለት ነው። ምግባችን ደርሷል። እንደምታዩት በጣም በአጭር ደቂቃ ውስጥና በቀላል ሁኔታ ብዙ ኤፈርት ሳይጠይቅ መሰራት የሚችል ምግብ ነው። ማናችንን በቤታችን አዘጋጅተን መጠቀም የምንችለው ምግብ ሲሆን ለልጆችም ለአዋቂም ለማንም ሰው ለጤናም ተስማሚ የሆነ ምግብ ነው። ኬቶጀኒክ ዳየት ተከታዮች ካላችሁ ይሄንን ሬሲፒ እንደ አማራጭ መጠቀም ትችላላችሁ። አሁን የደረሰውን ቺክናችንን ወደ ፕሌት ለመልክ በሚያምር መልኩ አርገን አስተካክለን ማቅረብ እንችላለን። ፓርስሊያችን አሁን ከላይ መነስነስ እንችላለን። ለመልኩም ለጣሙም ቆንጆ ነው። በጣም ለስለስ ያለ ቺክን እንዲሁም በጣም ፍሌቨርፉል የሆነ በጣም ጣፋጭ የሆነ ምግብ ነው። እናንተም ቤታችሁ ይሄን ሰርታችሁ እንድትሞክሩትና እንድትጠቀሙት መክራችኋለሁ። ስለተመለከታችሁ በጣም አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ።